አዲስ አበባ በጥቂቱ ሰጥቻት በብዙ የከፈለች ቤቴ ናት። የለማቷ ተሳታፊ በመሆኔና የዜግነት ግዴታዬን በመወጣቴ ደስተኛ ነኝ። ትምህርቴን እንድማር ምግቤን ዩኒፎርሜንና የትምህርት መርጃ መሳሪያዎቼን ስላሟላችሁልኝ አመሰግናለሁ። እኔም ወግማረክ ስላሳያችሁኝ የቤት ባለቤት ስላደረጋችሁኝ አመሰግናለሁ። መሰረትን አለመርሳት የታላቅነት ሚስጥር መሆኑን አውቃለሁ። ወገኖቼን ለመደገፍ በመብቃቴ ደስተኛ ነኝ። ጳጉሜ 4ን ደግሞ አመቱን ሙሉ በብዙ ውጣ ውረድ ውስጥ ብዙ መልካም ነገሮችን ሰርተን አዲሱን አመት እየተቀበልን ነው። ስለዚህ ምን መሰጋገንበት ቀን ነው። ልጆች ወላጆቻቸውን ያመስግኑ። ሰራተኞችን እናመስግን። ጎረቤቴ ስለሆንክ አመሰግናለሁ። እንባባል ሁሉንም እንደያስተዋጽኦ የአዲስ አበባ ከተማ አስተዳደር ከንቲባ ጽፈት ቤት።